ሰላም ሰላም ውድ ጓደኞቼ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላም እና ፍቅር በእያለንበት ለሁላችንም ይበዛልን ዘንድ መልካም ምኞቴ ነው። ዛሬ ይዤላችሁ የመጣሁትኝ ሾርማ በስንዬ አሰራር ነው። በጣም ቆንጆ ምግብ ነው። እንደምትወዱት ተስፋ አድርጋለሁኝ። በተለይ ድግስ በሚኖርብን ሰዓት ለቡፌ ይሆናል። እንዲሁም ደግሞ ኤኒታይም ለምሳ ለራት መዘጋጀት እንችላለን። ቀጥታ ወደ አዘጋጀት እንሄዳለን። ከዛ በፊት ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁኝ። ቪዲዮዎችን ላይክ፣ ሰብስክራይብ በማድረግ ሼር፣ ኮሜንት በማድረግ እንዲሁም ስለምትሰጡ ብርታት እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ቀጥታ ወደ አሰራር እንሄዳለን። እሺ አሁን ለመስራት የምንጠቀማቸው ነገሮች እዚህ ጋር ያው ሳህን አለኝ፣ ጎድጓዳ ሳህን። ይሄ ጁብን ነው፣ ጁብን ሳይል ማለት ነው በአረበኛ። ይሄ ደግሞ ማዮኒዝ አለኝ። እዚህ ጋር የምትመለከቱት ዋይፒንግ ክሬም ነው። ይህንን መጠቀም አለመጠቀም መብታችን ነው። በዋናነት ግን እነዚህን ሶስቱን፣ ይሄ ደግሞ ገሽጣ ክሬም ነው፣ ገሽጣ፣ ጁብን እና ማዮኔዝ፣ ሶስቱ ግን ያው የግድ አስፈልጉናል። ይህንን አለመጠቀም እንችላለን። እሺ አሁን ቀጥታ ሶስቱ ነው የሚሰራው። ይህንን በደንብ አድርጌ ሚክስ አድርጓለሁ። በዚህ መልኩ ሚክስ አድርጌዋለሁኝ። ብዙም አላዋሃድኩትም፣ ምክንያቱም እሳት ላይ ስለማደርገው በኋላ የዛን ሰዓት ስለሚቀልጥ በራሱ ጊዜ ይስተካከላል። እሺ አሁን ሶስ እዚህ ጋር ሰርቻለሁኝ። ይህንን ይመስላል እንዳያችሁት ማለት ነው። ከዛ እዚህ ጋር ደግሞ ቆንጆ የሆነ ችብስ ወይም በጣጥስ ድንች አዘጋጅቻለሁኝ። ጠብሼ ማለት ነው። ጠብሼ ጨርሻለሁ ይመስላል። እዚህ ጋር በቀጫጭኑ የተከተፈ ሽንኩርት አለ። እዚህ ጋር ደግሞ የተቀቀለ ዶሮ። ዶሮውን ከቀቀልኩ በኋላ ዶሮውን የቀቀልኩትኝ ቀጥታ በውሃ ነው። ጨው አልጨመርኩበትኝም። ለሽታ እንዲሆን ግን ቀረፋ፣ እንደገና ደግሞ ምንድን ነው ሌሙን አስወጥቼ ሎሚ፣ እነዚህን ነገሮች መጨመር እንችላለን። ሽንኩርት ዝም ብለን ሳንከትፍ ማለት ነው። እንዲሁም ደግሞ መቀቀል እንችላለን፣ ችግር የለውም። ከቅመም የምጠቀማቸው እዚህ ጋር ብላክ ፔፐር አለኝ ወይም ደግሞ ቁንዶ በርበሬ እና ማጂ፣ ይህም ብቻ ነው የምጠቀመው። ቀጥታ ወደ አሰራሩ እንሄዳለን። እሺ እዚህ ጋር ሽንኩርት ዘይት ጨምር ያለው ዘይት ግባት። ቀጥታ ሽንኩርት አምጥቼ ነው የምጨምረው። ሽንኩርት በደንብ እንጠብሰዋለን። ከዛ ዶሮ እንጨምራለን።
ፔፐር ነው። ይሄን ያክል ከጠበስኩትኝ በኋላ ሌላ ደግሞ እንትን አለ። ይሄን ያክል ከጠበስኩት በቃ ዶሮ አስቀድሞ ስለበሰለ ማለት ነው። እሺ አሁን ዶሮውን አምጥቼ ችብሱ ላይ ቀላቅየዋለሁ፣ ከላይ አስተካክለዋለሁ ምስሉ ላይ እንዳለ። እንደዚህ ካስተካከልኩኝ በኋላ በዚህ መልኩ ይሄ የምትመለከቱት ጅብን ሙዜሬላ ወይንም ደግሞ ቺዝ ፍራይስ ነው። ከላይ አንጥቼ እንዳለ ንስንስ አድርግበታለሁ። ኦኬ፣ በዚህ መልኩ ካደረኩኝ በኋላ በዚህ መልኩ ከነሰነስኩበት በኋላ ቀጥታ አምጥቼ ክሬሙን ነው የምቀባው ከላይ። ኦኬ፣ በዚህ መልኩ ክሬሙን ቀብቻለሁ ከላይ። ይህንን ይመስላል ጠቅላላ። ኦቭን ውስጥ አስገብቼ ከላይ በደንብ አድርጌ አቀለዋለሁ፣ ከላይ አበስለዋለሁ ማለት ነው። ከስራ ያስፈልገውም አብስዬ እመለሳለሁ። እሻውም ከኦቭን አውጥቼዋለሁ። ይህንን ይመስላል። በነገራችን ላይ መካከል ላይ የምታዩት ቀይ ከለር ነው ያለው። ምናልባት መብራቱ ካልሆነ በስተቀር ቀይ ከለር ነው ያለው፣ ያረረ አይደለም። እና ያው ይህንን ይመስላል። በጣም ቆንጆ ነው።